ናችሁ ሰዎች? ደህና ናችሁ? እሺ አሁን እንዴት ትሬን እንደሚሰራ ነው ማሳያችሁ። አሁን ይሄ አለ አይደል? ስኖ አለው አይደል? እና ይሄ አለው አይደል? ትንሽ እንትን አይነት እነሱን አንድ ላይ እንገጥማቸዋለን። እንደዚህ አድርገን እንደዚህ ማለት ገጠምኳቸው። አሁን ደግሞ ሌላ አለ። አሁን ይሄ አለው አይደል? አሁን ይሄ አለው አይደል? በዚህ ከዚህኛው ጋር መግጠም። ይኸው ገጠምኩት። አሁን ያምራል። እሺ አሁን ደግሞ ሌላ አለን። አሁን ይሄ አለ አይደል? ስንት ሳይዝ ነው ያለው? 1 2 3 እና 4 አባችሁ። አሁን 4 ሳይዙ ስለዚህ ትሬን ሆነ ማለት ነው። ያምራል አይደል? Thank you for watching this video. Ciao, ciao. I love you.